እኔ ካልታከምኩ እንደዚህ ለመናገር እኮ አልችልም። እድሜ በትንሽ ልቋጨ ነበረ። በሳቸው ኃይልና በሳቸው ገንዘብ ግን ተመስገን እዚህ ደረስኩ። ለጠናት ደረስኩ፣ ለመብላት፣ ለመጠጣት፣ ለመደሰት፣ ለቁጭ ማለት፣ ለመቀሳቀስ ደረስኩ። ለዚህማ ምን ልናገር? እኔምምን ነው ከነ ልጃቸው ከነ ቤተሰባቸው ጤና ብቻ እድሜ ለዘለዓለም ልኖር ልቆም ነው የምፈልጉት። ሌላማ ሀብትማ እንኳን ለረሳቸው ለእኛ እኮ ሆነዋል። ለእኛ እኮ ደረሰ። ለሀገሪቷ ማድርጉት ያሉ ልማትና መቀሳቀስ ቀላል ነው እንዴ? እኛ እኮ እንሰማለን በራዲዮ። መልካቸው እኳ በራዲዮ በቴሌቪዥን ስናይ ደስ ነው የምለኝ። እኔ ደስታውም አልችልም። ሁል ቀን እንደዚህ ብሎ በቴሌቪዥን እኮ 10 ጊዜ ብቆም ደስታው አልችልም። ምን ልበል? እኔ ተመስገን ከሳቸው በሳቸው ገንዘብ በሳቸው ስጦታ እዚህ ደርሻለሁ። ቤተልሔም አበበ የ27 ዓመት ወጣት ነች። ከአዲስ አበባ ዩኒቨርሲቲ በሶሽዮሎጂ ትምህርት በዲግሪ ለመመረቅ የቀሯት 6 ወራት ብቻ ነበሩ። እሷም ለአዲስ ሕይወቷ እንደጓጓች ቤተሰቦቿም ለመድረቅ አበዓሏ ሽር ጉድ እንዳሉ ድንገት ትታመምና ከሞት ጋር ትንቅንቅ ትጀምራለች። እግዚአብሔር እሳቸውን ክፉ አይንካ። የእሳቸውን ክፉ
እኔን ያስቀድመኝ ከሰጠችበት ፊት ማያውቁኝ ማይተውኝ እርግጥ ወርዶቶች ያለ ብዙ ሰዎች ምናልባት የሚያውቁኝ ሊመስላቸው ይችል ይሆናል። አይደለም ማያውቁኝ ሰብአዊነት ማለት ይሄ ነው። ከዚህ የበለጠ ምናል እግዚአብሔር ይስጥልኝ ሲሆን እኔ የምፈልገው እሳቸውን አግኝቼ እንደ ሃሎ
ለዚህ ሊያድናቸው ለዋል። ይሄ እሳቸው ሁለታኔ በዚያፍ በኒያፋ ወድቼ ምጨርሰው አይደለም አውቄ ብመልሰው አይደለም። አላህ ብቻ ጀዛቸው አላህ ይመልስላቸው። ይኸው ደርሰውላት አላህ ያላከው መላእክ ጅብሪል መሰለ ደርሰውላት። ይኸው ለዚህ አብቅተዋታል። የቤተሰቡን ተቃጥሎ እሷን ብቻ አይደለም ያዳኑ እኛንም በበሽታ በድንጋጤ በምን ተሰቃይተን እንዳንሞትም ያዳኑ እሳቸው። ይኸው ደርሰውልን ለዳነው በእሳቸው ሰበብ ነው። አልሐምዱሊላህ። አሁንም ቢሆን እኛ እሳቸው ሌታ መልስ አይደለም አላህ ይመልስላቸው። ኢትዮጵያ ሕዝብ እኔም ብቻ ሳይሆን ኢትዮጵያ ሕዝብ በየቤቱ በሀዘንና በእንባ ተውጦ የነበረውን ያዳኑ ናቸው። እኔም ብቻ ሰው መላ ኢትዮጵያ ሕዝብ እናዳኑ ናቸው። አልሐምዱሊላህ። እድሜያቸው አላህ ያርዝምልን። ብዙ አይነት ራሴም ብን ወስዳችሁም ካል ሳለ ለጥፎ ብያቸው ስለመርመራ መስቷል። ገዳይ በሽታ
ቤተሰቦቿን ተሰናብታ ፍጻሜዋን በሀገሯ ለማድረግ ተመለሰች። በአጋጣሚ ሼክ መሐመድ አላሙዲን የወጣቷን ጉዳት ሰሙና አለሁልሽ አሏት። ሁላችንም እንደምናውቀው ስሙ በጣም የሚያስፈራ ነው በሽታው። እና ከዛ በኋላም ህይወት ያላል መሰለኝም ነበር። በጣም አለቀስኩኝ። እና ልጆችም አሉኝ። እና በቃ ለልጆችም እናት ሆኜ መቆየት ማልችል ሰው ነኝ ብዬ አዘንኩኝ። ሸማመልዬ በሁላችንም በሁሉም ሰው ስም ሆኜ ሁላችንም ለአንተ እንጸልያለን፣ እንወዳሃለን እና ህይወት የሱ ወርቅ የልጆች እናት ናት። የቤት መቤት ልጆቿን አሳድጋ አስተምራ ለወግ ለማብቃት ትመኝ ነበር። ድንገት ሳታስበው ባጋጠማት የጡት